ሰላም እንዴት ናችሁ? የኢትዮ ለርኒንግ ነው። ዛሬ ደግሞ የምናየው እንዴት አድርገን ቴክስት ቦክሳችንን ፕረስ እናደርግ የተለያዩ አይነት ከዚህ በፊት የተጻፉ ነገሮች ወይም ዝርዝሮችን ዲስፕሌይ እንዲያደርግልን ማድረግ ነው። ይህንም ለማድረግ እዚህ ጋር ትንሽ ጽሁፎች አሉ። በመጀመሪያ ሄድዋን ጎላ ብሎ እንዲታይ ዚስ ኢዝ ኢትዮ ለርኒንግ የሚል ጽሁፍ ዲስፕሌይ ይሆንልናል። ከዚያም ፎርም እንከፍታለን። ፎርሙ ጋር ኢንፑት ሊስት አል ነው ሊስት ማስገባት እንፈልጋለን አል ነው። የሊስቱ ስም ስቱደንት ኔም እንዲሆንልኝ ፈለጉ። እዚ ጋ አይዲ ሰጠውት፣ አይዲው ስቱደንት ኔም ነው። ኦፕሽን እዚ ጋ ምርጫ ሊስት አልኩት። ምርጫው ምን ይሆን? አበበ። ያችን ቴክስት ቦክ ፕረስ ታደርጓል፣ አበበ የሚል ጽሁፍ ዲስፕላይ ይሆንላችኋል ማለት ነው። ስለዚህ እዚህ ጋር ከዚህ በተጨማሪ እዚህ ጋር አክሽኖች አሉ። አክሽን እንዴት እንደሚሰራ ባለፈው አሳየቻችሁ ነበር። አክሽን ጆልኝ የፈለግኩት ሄሎ ወርልድ ዶት ኤች ቲ ኤም ኤል ከሚለው ፋይሌ ጋር ነው ማለት ነው። ሴቭ እናድርግ። እዚህ ጋር እንደምታዩት ነው። ዚስ ኢዝ ኢትዮ ለርኒንግ ሚል ጽሁፍ ዲስፕሌይ ሆኖልናል። ሌላው እዚህ ጋር ቅድም ያሳየኋችሁችን ፕረስ እናደርጋት እንደምታዩት አበበ የምትል ጽሁፍ ዲስፕሌይ ትሆንላለች ማለት ነው። እንደ ምርጫ ሌላ ምርጫዎችን መጨመር እንችላለን። እዚህ ጋር ኮፒ እንበላት እና ይቺን ፔስት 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 እንበላት። እዚህ ጋር አለሙ፣ እዚህ ጋር አዲስ፣ እዚህ ጋር አዲስ፣ እዚህ ጋር ብሩክ እንበለው፣ እዚህ ጋር ብሩክ እንበለው። እሺ፣ እስኪ ሴቭ እናድርጋት። እዚህ ጋር ሪፍሬሽ እናድርግ። እዚህ ጋር ፕረስ እናደርገው እንደምታዩት አራት ምርጫዎች ይመጡልናል ማለት ነው። በድጋሚ የኢትዮ ለርኒንግ ነው። ፕሊስ ላይክ፣ ሼር ኤንድ ሰብስክራይብ አድርጉልን። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።